ለኢትዮጵያዮ አምላክም ሰባቱን ሰማያት ገልጦ ምድርሽን ሲያስተውል ጨቅላ ጻናት ይያርዱ በሳቅ የሚርዱ አስፋልትና ጎዳናውን በንጹሃን እንደሚያጸዱ በህልውናሽ ላይ የሚቀልዱ ሰው መሰላጋን እንትናየና ወደ መንበሩ ይዘረጋሹ መዳፍሽን አጠፈ ለጦር መሪሽም የሰጠውን ትዕግስትን ከልቡ ውስጥ አነጠፈ ያንቀላፉትን አርበኞችን ከሚታረዱበት አልጋ ቀስቅሶ ዘመቱ ሲላቸው የባንዳዎቹን ልብ ግን እንደ ፈርዖን አደነደነው የተበታተኑ ሻሩጊቶች ብቸኛ ሆኑ የተበታተኑት ልጆችሽ ተጎዳኙ በራያና በወልቃይትም የሚሞቱልሽና የሚወጉሽ ፊት ለፊት ተገናኙ ፍልሚያው ተጀመረ ሊሞቱልሽ ሄዱት ያሸንፉ ዘንድ እግዚአብሔር በመጎናጸፊያው አላህ በጀለቢያው ከለላቸው ተኩሰው የማይሰቱ ተመትተውም የማይሞቱ ሆኑ ባንዳዎቹ በቀጥቃጣቻቸው ያዙት ጠመንጃ ግን ምላጩ ሳይተኩስ የሚነክስ እርሳሱ ደም የማያፈስ ሆነባቸው ኢላማቸውና አላማቸውም ጠፋባቸው እኩሉ በጥይት ተቆልቶ ውሃ ውሃ እያለ ከየብስሽ ላይ ተለሸለሸ እኩሌታው ከመተተኛ ጋር አንዋጋም እያለ የዘረፈውን ምድርና ላውንቸር ጥሎ ሸሸ የሰራዊታቸውን ሽንፈት የሰሙት ፈርዖኖችን የሚያውቁትን ሰይጣን ትተው የማያውቁትን ፈጣሪ ፍለጋ አንገታቸውን ቀና ቢያደርጉት አማልክቱን ቀርቶ ሰማዩንም አጡት አህዳውያን በሚል ፍረጃ በየስፍራው እየገደሉ ሙት ሲያሸክሙት የኖሩትን ህዝብም እርዳታውን ፈልገው ኢትዮጵያውያን ብለው ቢጠሩት ቃሪዛቸውን ይዤ የመጣው ነው አላቸው አገር የነፈጉት ወጋቸው ብር ያሸከሙት ከዳቸው ጓዳቸውን ቢፈትሹ በካቴና ከመታሰር የማያድን ካዝና ሙሉ ብር ተቀምጦ አገኙት ከተማውን ቢያስተውሉት ከተንጣለለ ቢላቸውና ከሰማይ ጠቀስ ህንጻቸው መሐከል እስር ቤታቸውንና መቃብር ቤታቸውን አጡት በግንብ ካጠሩት ምድር መሐከልም ሁለት ክንድ ብቻ የነሱ መሆኑን ተገነዘቡ መልአከ ሞት እየተከተላቸው መሆኑን ሲያውቁም ቀያቸውን ጥለው ለመሸሽ ሲሞክሩ ወደ ላይ የሚያርጉበት እንጂ ወደ ጎን የሚሸሸጉበት ጎዳና አጥተው ተሸበሩ። የሚኖሩበት ምድርም የሚያመልጡበት በርም ተነፍገው ያለ ሀገር ቀሩ። የናቁትን መንግስት እንደራደር ብለውትም ነበር። ከሞትና ከእስራት አንዱን ምረጡ አላቸው እንጂ ያን ጊዜም አንዳንዶቹ ሰግደውበት ከማያውቁት ያምልኮ ስፍራ በመሄድ ካልነጃሽ ውስጥ መሸጉ ግን መስጊዱን እንጂ አላህን አላገኙትም አንዳንዶቹም ሊሰርቁት የሚመኙት ታቦት ከጥቃት ይታደጋቸው ዘንድ ወደ አክሱም ጽዮን አመሩ ዙሪያቸውን ቢያስተውሉም ሐውልቱ እንጂ ታቦቱ በአቅራቢያቸው እንደሌለ ተረዱ ሀገሬ ይረዳቸው ዘንድ እንባቸውን አፈሰሱ የሚያዝንላቸው ግን አላገኙም አህጉሩ ይደርስላቸው ዘንድ ሮኬታቸውን ተኮሱ አጽፋው ተመለሰላቸው ኢትዮጵያ ሆይ ሀገር ያሳጡን ሰዎች የሚረግጡት ምድር ቸግሯቸው ሲያጭዱት በኖሩት ህዝብ እየታጨዱ ነውና አምላክሽን አመስግኝ። የጨቅላ ህፃናት ደም ሲያፈሱ እናቶችን ሲያስለቅሱ የኖሩ ማፊያዎች ባጠመዱት ተይዘው በቀመሙት ተመርዘው በቆፈሩት ተጠቅጥቀው ካንቺ በፊት ስጋቸው ሊፈርስ እያጣጣሩ ነውና ሞት ሆነው ይቀሩ ዘንድ ለነፍሳቸው እርገት እንፈጋያቸው። የጥላቻ ሀውልት እየተከሉ በዘር በሃይማኖት እየከፋፈሉ ሲያጋድሉን የኖሩት ባንዳዎች ከሀውልት አልባ መቃብር ስር ሊውሉ አንዳሙስ ቀርቷቸዋልና የጥምብ ስጋ አልበላም ብለሽ አስከሬናቸውን ትፊባቸው። አዲስ አድማስ ህዳር 12 2013 ዓ.ም